እግዚአብሔር እንደዛ አለ አንተ ቤት ሰላም ይሆናል አንደኛ አሜን ሰላም የሚከለክል ነገር አየው ሰላም ይሆናል አሜን ድካምህን በብርታት ቀይራለሁ ሃሌሉያ በጣም የሚያስደንቅ አሜን ተአምራት የሚሆነው የሚጀምረው ዛሬ ማታ ነው አሜን እግዚአብሔር እንደዚህ ብሎኛል ብዙ ጊዜ ህይወት ትግል ብቻ ነው እውነት ነው ማሸነፍ አቃተ እውነት ነው እኔ ነኝ የጠራሁት ዛሬ አሸናፊ ትሆናለህ አለ እግዚአብሔር አሜን እሰይ ላንተ ትንሳኤ ይሆናል ሃሌሉያ መቃብር ውስጥ የቆየው ኢየሱስን ከሞት ያስነሳው የትንሳኤ መንፈስ አሜን ላንተና ለትዳሬ ላንተና ለቤተሰብ ትንሳኤ ይሆናል አሜን ነው ወይ እኔን ሰው ጃንሱና ተነስተሃል በሉት አሜን ድገሙለት ያንተም ነገር ተነስተዋል አሜን ዛሬ ላንተ የትንሳኤ ቀን ነው በሉት አሜን አሜን ነው ወይ አሜን ነው ትንሳኤ የሚል ነገር ታቃለ ባለቤቴ ነች ስሟ ማን ነው ትንሳኤ እሷ ትንሳኤ ሆኗል አሜን ለሷም ትንሳኤ ሆኗል አሜን እኔ ዛሬ የሰበኩት መጽሐፍ ማን ነው ትንብተ ኤርሚያስ ስም ማን ነው ኤርሚያስ ነኝ የጌታ ሰው ታሪኬ ታሪኬ ታጎዳባይ ታሪኬ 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 ታጎዳባይ ታሪኬ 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 አቦሳባይ ታሪኬ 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 ታዋባይ ታሪኬ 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 ኢየሱሳባይ ታሪኬ ኤርሚያስ እግዚአብሔር እንደዛ አለ የከበበውን ሁሉ በትኛል አሜን we love us in mahabasha hallelujah በዙሪያ የሚዞሩትን አሳፍራለሁ አሜን አምላኬ ሆይ ድንገት ያንተ ቤት ምስጋና በቀጠሮ አይደለም አለ እግዚአብሔር ድንገት ከመረት ውስጥ ቮልካኖን ታቃላችሁ እንደሚፈነዳ ድንገት አንተ ቤት የሚፈነዳ የምስጋና ፍንዳታ አለ አሜን ይሄንን በትንሳኤና በእርምያስ ላይ አወጅኩት አሜን ይሄንን በሚያምኑ ቅዱሳን ሁሉ ላይ አወጅኩት አሜን በጥያቄ በሐዘን ተውጥህ የምትንቀሳቀስበት ዘመን ሳይሆን በመገረምና በመደነቅ አመቱን ትጨርሳለህ አሜን ትችላለህ አምላኬ እግዚአብሔር እንደሃያና እንደጨካኝ እንደሰማው ቃል ካንተ ጋር ነው አሜን በመውጣትና በመግባት እግዚአብሔር ድል አድራጊ ያደርጋለሁ አሜን አሸናፊ ትሆናለህ አሜን ሶስት ልጆችህን ከመርገም ነጻ ሲያወጣ አየሁ ሃሌሉያ ሶስት ልጆች ሲባረኩ አየሁ ሃሌሉያ ለሶስት ልጆች በር ሲከፈት አየሁ አሜን ሶስት ልጆች አሸናፊ ሲሆኑ አያለሁ አሜን አምላኬ ተባረክልኝ ሃሌሉያ ትችላለህ አንተ የኔ አባት እገርማለሁ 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 እኔ ስደነቃለሁ እደነቃለሁ እደነቃለሁ ለዘለ ዓለም ነዋሪ
ይጨነቃል ክብርህን ለያይ ሃሌሉያ አንተ ከዚህ የመጀመሪያው የመኖሪያ ቤት ግቢ በመጀመሪያው ግር ስትረግጥ እግዚአብሔር መርገም ተሰብሯል አሜን በዚህ በታላቅ ኃይል ወደ ቤት ግባ አሜን እግዚአብሔር ለሰዎች ከዚህ በኋላ ጥያቄ አትሆኝም ማለት አሜን አንቺን ያየሁሉ መልስ ያያል አሜን የተበታተነ ነገር ሲሰበሰብ አለዩ አሜን የቆመ ነገር ሲንቀሳቀስ አየሁ አሜን በሐዘን በለቅሶ ልብሽን የመታጠላት ዛሬ ወደማይወጣበት ጉርጓድ ይገባል አሜን ላንቺና ላንቺ በሆነ ነገር ላይ ትንሳኤ ይሆናል አሜን አው እንዳትነሺ በሐዘን የመታሽ ጣላት አዩ እግዚአብሔር አምላክ ከዚህ በኋላ ትንሳኤ ይሆናል አሜን ጣላት በጓደኞችሽ መካከል በአንዳንድ ሰዎች መካከል አንቺን እንድትደበቂ ወይም ደግሞ ሐዘንተኛ እንድትሆኚ አርጎሻል አንዳንድ ጊዜ በግልጽ አንዳንድ ጊዜ በድብቅ ታለክሻለሽ እውነት ነው ለካቦን ሲን መልካም ቀን እንዳለ ሁሉ አታስብም ጣላት ለክሶና ጨለማ ብቻ ነው ፍትሽ ላይ አምጥቶ የሚያስቀምጠው አንዳንድ ነገሮችን ለመስራ ስትነሺ አልሄድ ይላል ይበላሽብሻል ወዶላ ተመለሻለሽ ሰዎችን አማክረሽ እንደዚህ አይነት ነገር አድርጊ ተብለሽ ስትጀምር ይበላሽብሻል ለመጀመር ደግሞ ሁኔታው አይፈቅድም እግዚአብሔር አምላክ እንደዚህ አለ አስደንቅሻለሁ አሜን ላንደና መጨረሻ የማይዘጋ ነገር በፍትሽ ሲከፈታዩ እጃችሁን ዘርጉና ለሷ ተከፈተ በሏት ይሄ የትንቢት ቤት ነው በሮች ዝግ ይያሉ እኛ ተከፈተ ስንል አውቆ ይከፈታሉ አሜን እስኪ ተከፈተ በሏት ኒካላ ቫሲያና የለክሶ ቀን ከዚህ በኋላ አበቃ አሜን እግዚአብሔር እጅን በአፍ የሚያስጭን የሚያስደንቅ ተአምራት አደርጋል አሜን ጣላት አንቺን ለመግደል አንዳንዴ ለሊት በህልም በእንቅልፍ ሽመቶ የሚያስደነግጥና እንደምትሞች የሚናገር ሁነት ነው የሞት ስፒሪት ያለ ሁነት ነው ይሰበር ልጆችሽን በሜዳ ለመበተን አንቺንም ደግሞ አንዳንዴ ለመግደል የሚያስብ አንዳንዴ ራስሽ ብትሞች አትጠይም ብዙ ነገሮችሽ በመንገድ ተበላሽቶብሽ ለሰዎች ያልነገርሽው ነገር እግዚአብሔር ነው ቀድሜ ያነበብኩት አየሁ አለ ሰው ሳይናገር ቀድሞ የሚያውቅ ያንቺን ምስጥር እኔ አንብቤያለሁ አይቻለሁ አራት አመት ነው እኔ ማየው የሆነ ነገር ከተበላሽ አራት አመት አየው የአራት አመት ለክሶ ዛሬ የመጨረሻ ተዘግቶ ሳቅ ሲሆን አያለሁ አሜን እስኪ ተዘጋ በሉት ከኔ ጋር ንገሯት ተዘጋ እግዚአብሔር አምላክ እንደዚህ አለ ወዶአላ ወስቶ እንዳትታይ የደበቀውን መርገም ሰብሬያለሁ አሜን በጣም ባንቺ ብቻ ላይ ሳይሆን ልጆችሽ ላይ ያለ ሀዘና ያለው አንቺ ላይ ያለ ሀዘና ያለው እነት ነው እንዴት አላት አጥር ውስጥ አስገብቶ ያስቀመጠው አንድ ልጅ ያለው እነት ነው አ እነት ነው ፕራሲላ እኔ አሁን የማየው አምስት ቤተሰብ ነው አምስት አ እኔ እና ልጆች ስንት ናችሁ አምስት ናችሁ አምስት የሆኑ ሰዎችን አጥር ውስጥ ሆኖ ስፔሻሊ በአንደኛው ላይ ጣላት ታርጌት አድርጎ ያያለውና እነት ነው ልብሽን ለመስበር በጣም በመቶጁ ልጅ እነት ነው አ እነት ነው በሱና ባንች ላይ ነው የሞት አዋጅ ከጨለመው ዓለም የወጣውና አንደኛ ያ ልጅ ከገደለ በኋላ በሐዘን ተመተሽ ቀጥሎ ላንቺ ተብሎ በሁለታቹ ላይ የወጣው የሞት ደብዳቤ የጌታ መልአክ ሲቀዳዩ አሜን ከኔ ጋር ተቀደደ በሉት ተቀደደ እንደዚህ አሳዩና ተቀደደ ተቀደደ በዚህ አጋጣሚ በእናንተም ላይ የታወጀ ይቀደድ አሜን ይሁን በጣም በሚገርም ሐዘን በሁለታቹ ስም ላይ ነው የወጣው አንደኛው ንብረት አንቺ ነሽ እኔ ነኝ አ ንብረት ነው ስሜ ዲያማሶ ፓሪያ ንብረት በሚል ስም የተጻፈ ደብዳቤ የሞት ነበር አሁን ተቀይሮ የህይወት ሆኗል አሜን የህይወት ሆኗል አሜን እግዚአብሔር ነዚህ አለ ልጅሽም አንቺም አትሞቱም አሜን የሞት ዜና ወሬ ሆኖ ይቀራል በህይወት ትቀጥላላችሁ አሜን ደሞ እግዚአብሔር ነዚህ አለ የእጅሽን ስራ ባርካለሁ አሜን እንዳትባረኪ ብዙ ነገሮች በእጅሽ እንዳይቆይ ባንቺ
በጣም በሚገርም ሁኔታ ካንቺ 100 ብር ወስታ በሚገርም ሁኔታ ድግምት ያሰራች አንዲት ሴት አዩ። እግዚአብሔር አምላክ በስምሽ የተሰራውን ድግምት አፈረስኩት። አሜን። አንቺ ብድር እየጠየቅሻት ጀም ታበድራለ እንጂ አትበደርም ተብሎ ተጽፏል። እግዚአብሔር እንደዚህ አለ፣ ሰጪ ነሽ እንጂ ተቀባይ አይደለሽ። አሜን። በዚህ በረከት ባርኩሻል። አሜን። አንቺ ወጥ ላይ በጣም ጣላት ሀዘን አስቀምጦ ግራ ተጋብተሽ ተስፋ ቆርጠሽ ያለው አው ጣላት በጣም ያስጨንቅሻል ከሚባለው በላይ። እውነት ነው። ቤተሰቦችሽ ደግሞ እስርስር ብሎ ቁጭ ብለዋል። እውነት ነው። ዘር መንዘራችሁን ጊዜ ቆጥሮ እየመጣ የሚያስጨንቀውን ለአንድና መጨረሻ እግዚአብሔር ሰብራለዋል። አሜን። ላቦስ ኤካኒያ የበቀል መናፍስት አንቺን ሲያሳድዳየው አያገኝሽም። አሜን። አመለጠች ብሎ ከንፈሩን እየነከሰ ተናዶ ተቆጥቶ የሚያሳድድ ህይወትሽ እንዳይረጋጋ የሚያደርግ የሚያናውጥ አጋንንታዊ አሰራር አየው። እግዚአብሔር ሰበርኩት አለ። አሜን። እስኪ ተሰበረ በይ። ተሰበረ። አዎ። ሊካናባ ከሁሉም በላይ አንቺም የሌሎች ማር ለአንድ ሰው ጉዳይ በጣም አስጨንቆሽ የልጄ ጉዳይ ነው። ነጻዩጣ። አሜን። እግዚአብሔር ሰው እድሜን ጨረስኩኝ። እንደዚህ አለ እግዚአብሔር። ጣላት እሱን አምሮ ሁሉ እብድ እንዲሆን ከሰው ሁሉ እንዲለይ ፕላን አድርጎ ነበር። እግዚአብሔር ይሄ አዋጅ እንዳይፈጸም ጣልቃ ገባለው አለ። አሜን። ልቡን መልሳለሁ። አሜን። አላው ላይ ጣላት ያወጀውን አዋጅ እሽራለሁ። አሜን። በዚህ ልጅ ምክንያት አንቺ ለምዝጋና ስትቆሚ አይ አራ። አሜን። አሜን። ባለቀስኩበት ዘመን ፈንታ ደግሞ ሊያስቀኝ ደጉ ጌታ መከራዬንም ሊያስደሳኝ ቀኑን ጠብቆ መጣልኛ። በቆዘምኩበት ዘመን ፈንታ ደግሞ ሊያስቀኝ ደጉ ጌታ መከራዬንም ሊያስደሳኝ ቀኑን ጠብቆ መጣልኝ። ወራሾኛ ሳለው ላንቺ የካሳ አመት ነው። አሜን። እስክለኔ የካሳ አመት ነው በይ። ለኔ የካሳ አመት ነው። ከዛሬ በኋላ እንደገና አታለቅሽም። አሜን። የሚቀጥለው ዘመን ሁሉ ሳቅ ሳቅ ሳቅ። አሜን። ደስታ ደስታ ደስታ። አሜን። ይሄ ሆኗል። አሜን። እኔ በቅርብ ጊዜ ወደዚህ ስፍራ ለምዝጋና ስትመጪ አየሁ። አሜን። እግዚአብሔር እንደገና ለክሶ የለም ማለት። አሜን። አዎ። በጣም ብዙ የሞት አዋጅ ታውጆብሽ ጣላት በሚቀጥለው ወር እስከ 10ኛው ቀን ድረስ ሁለት ሰዎችን በአንድ ወር ውስጥ ገሎ አንቺ ቤት ከለክሶ ወደ ለክሶ እንድትሻገሩ ጣላት የዘረጋውን ወጥመድ እግዚአብሔር ሰበርኩት። አሜን። አሜን። እስኪ ጩና ተሰበረ በሉት። ሰበረ። እግዚአብሔር በለክሶ ፋንታ የሚያስደንቅ ተአምራት አደርጋለሁ። አሜን። እግዚአብሔር ሰው እሷ አምትኖርበት ቤት በሙሉ በጭንቀት የተመታ በሐዘን የተመታ ስቆ የማያቅ ተደስቶ የማያቅ ሁሌ የሚያለቅስ ባልሽን ጣላት በበሽታ መጥቷል። እውነት ነው። ሽባ እንዲሆን እግሮቹ ተይዞ ያያል። እውነት ነው። እግዚአብሔር ሰው እግሩ ደም ግፊት፣ ሪባሽታ፣ ኩላሊት፣ ጨጓራ ተብሏል። አው አንቺ የምትቆጥሪውን ሁሉ በኢየሱስ ስም እናነሳለን። ለሰዎች የማይቻል ለእግዚአብሔር ይቻላል። አሜን። አሜን። ይቻላል። አሜን።
ሞት እንዲሆን ታውጆበት ያለውና ጣላት ከመግደሉ በፊት በጣም አሰቃይቶት በሰው እርዳታ እንዲሄን ሽባ ሆኖ ቤት ቁጭ እንድል ፕሮግራም አድርጎት ያለውና ይሄ እንዲሆን ደግሞ ጣላት ፕሮግራም ያዘው 11 ቀናቶች ቀርቶ ያለው ዛሬ ቀድመናል። አሜን። ቀደመን በኢየሱስም። አሜን። አበራ ነው ባልሽ? አበራ ነጻ ሲወጣ አየው። አሜን። ያበራ ቤተሰብ መካከል ጣላት ለረጅም ዘመን ያዘጋጀው ያአምልኮ መንፈስ ፈረሰ። ፈረሰ። አሜን። እዚህ ሆነን የእባብን አምልኮ አፍርሰናል። አሜን። ሽባ አድርገናል በኢየሱስም። አሜን። መልእክቱ አንቺ ቤት ከዚህ ሰዓት ጀምሮ የሚያስደንቅ ሳቅና ሰላም ይሆናል። አሜን። ደስታ ይሆናል። አሜን። በጣም ባዶነትን ቤትሽ ውስጥ አየው። እግዚአብሔር እንደዚህ አለ፣ የሚያለመልም ዝናብ አንቺ ቤት ይዘንባል። አሜን። በሰማይ ላይ ደመና የለም፣ ነፋስ የለም። አንዳንዶች ከዚህ ቀን በኋላ የሚያስደንቅ ጉብኝት እናንተ ቤት ይሆናል። አሜን። በገና ይደረደራል። እግዚአብሔርን ታመሰግናላችሁ። ምስጋና ስትጀምሩ የእናንተ ነገር ያቆጠቁጣል። ምስጋና ስትጀምሩ የእናንተ ነገር ይበቅላል። ምስጋና ስትጀምሩ የእናንተ ጨለማ በብርሃን ይቀየራል። እጃችሁን አንሱና እንኳን ደስ አለሽ በሏት። አሜን። ያበራ ፈውስ ያለው ዶክተሮች ጋር ሳይሆን እዚህ ቤት ነው። አሜን። እዚህ ቤት ያለው ዶክተር ሲነር ዶክተር ኢየሱስ ይባላል። አሜን። የሱ እግሮች ሽባ አይሆኑ። አሜን። ንገሪው ከዚህ ሄደሽ በእጅሽ ውሃ ወይ ዘይት አለ፣ ይሄንን ውሃ ወስተሽ ባልሽን አጥጪው፣ ወይም ደግሞ እንዳመንሽው አድርጊው። በኢየሱስም በዚህ ውሃ ላይ ኃይል ይሆን። አሜን። ተናገርኩት። እላው ላይ ያለው ስም ያለው ማንኛውም በሽታ በጌታ በኢየሱስ ስም አሁን የተነቀለ ይሆን። አሜን። የክርስቶስ ኢየሱስ ፈውስ በላው ላይ ይሆን። አሜን። መፈታት በላው ላይ ይሆን። አሜን። ጭንገፋ ካንቺ ቤተሰብ መካከል ይነቀል። አሜን።